ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። እንኳን አብሮ አደረሰ። አሜን አሜን። ጌታ ይባረክ። ስለዚህ ታላቅ ቀን ጌታ ብቻ አይደለም የተነሳው፣ እኛም ተነስተናል። አሜን አሜን። እርግጠኞች ነን። ለምን የተባለ እንደሆነ ጌታ ሞትን ድል ነስቶታል። አሜን። እኛ ደግሞ በሱ ያመነ ሁሉ ከእሱ ጋር ለዘላለም እስከ ዘላለም እንኖራለን፣ ሕያዋን ሆነን ብንሞትም እንኳን እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን ቢሞት እንኳን ምን ይሆናል አለ? ያው ይሆናል። ሃሌሉያ። ኢየሱስ ጌታ ነው። ጌታ ይባርካችሁ። በዝማሬ የመራችሁ ወገኖች እግዚአብሔር ይባረክ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከህዝቡ ጋር ነው። አሜን። ሃሌሉያ። ከእግዚአብሔር ቃል አነባለሁኝ አንድ ቦታ። ይህ መዝሙር 103 ነው። የእግዚአብሔር ፍቅር ይላል ርዕሱ። አሜን። እሱን እናነብና እንጸልያለን። አሁን በዝተናል፣ ወዳችን ወጥተዋል። እዛ ጋ እያወራን ነበረ። በትንሽ ከወዳችን ቀንስ ሲል እንኳን ለጌታ ቃል ቦታ ይኖር ይሆናል እያል እያሰብን ነበረ። እንግዲህ እግዚአብሔር መንፈስ ነው። መንፈሳችንን ካዘጋጀን ወዳችንን ቢሞላ መንፈሳችን ይቀበላል። አሜን። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ምስል ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱ የበዛ፣ ሁልጊዜም አይቀስፍም ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ። መቼ? በመስቀል ላይ ኢየሱስ ክርስቶስ በዋለ ቀን። ይሄ ታላቅ ፍቅር፣ ይሄ ምሕረት፣ ይሄ የእግዚአብሔር ቸርነት የተገለጠው የዛን ቀን ነው። አሜን። ኃጢአታችንን ምስራቅ ከምዕራብ እንደሚርቅ ያራቀበት ታላቅ የድል ቀን ጌታችን በመስቀል የዋለበት ቀን ነው። ጌታ እንዲያስተምረን እንጸልያለን። እግዚአብሔርን እናመሰግናለን። ሃሌሉያ። እናመሰግናለን የዘላለም አምላክ ቅዱስ እግዚአብሔር ከእኛ ጋር ስላለ፣ በመካከላችን ስላለ ክብር ምስጋና ለአንተ ይሁን። እነሆ ይህን ጊዜ ስለሰጠህን አብረን እንድንሆን፣ አብረን ማዕድ እንድንቆርስ፣ አብረን እንድናመልክህ፣ አብረን እንድናመሰግንህ፣ አብረን የሰራህልንን ስራ እንድናወራ እንድንነጋገር ጊዜን ስለሰጠህን ይህን ቀን ስለሰጠህን እናመሰግንሃለን። ክብር ለአንተ ይሁን። አቤቱ የዘላለም አምላክ እግዚአብሔር ሆይ ቃልህን ደግሞ እንድትለቅልን እንጸልያለን። የሰማይ ደጆች በእኛ ላይ ይከፈት፣ መንፈሳችን ከመንፈስ ጋር እንዲሆን እንጸልያለን። የእግዚአብሔር መንፈስ ሆይ ኢየሱስን እንድታከብረው በዚህ ስፍራ እንጸልያለን። ኢየሱስን ከፍ ከፍ እንድታረገው፣ ኢየሱስ አንተ ብቻህን ከፍ ከፍ እንድትል እንጸልያለን። አንተ ብቻ ልትከብር ይገባሃል። ታርደሃልና ከነገድ ከቋንቋ ዋጅተህ እኛን እያንዳንዳችንን አዳንከን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ ክብር እንሰጥሃለን። ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። ይገባሃል፣ ይገባሃል። እናመሰግንሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ በማደሪያ ከፍ ከፍ በል፣ በልጆች መካከል ከፍ ከፍ በል፣ በእኛ ላይ ከፍ ከፍ በል። በዚህ ከሰዓት አንተ ከፍ በል፣ ከብረህ ደምቀህ ታይ። መንፈስ ቅዱስ ሆይ ኢየሱስን ሳልልን ሬ ባጋን ቶሎሮዶባስ ሲጋን ቴሌሬዴባስ ያንተ እውነት እንዳይገለጥ የሚገዳደር ማንኛውም አይነት የጠላት የዲያብሎስ የርኩሳን መናፍስ ሚስጥራዊ አሰራር
በጌታ በኢየሱስ ክርስቶስ ስም እና ስልጣን አሁን የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። ሪማጋን ቶሎሮዶባስ እኛ ያንተ ነን ጌታ ሆይ። በደም የዋጀህን ህዝብህ ነን ጌታ ሆይ። በእኛ ላይ ከፍ በል፣ በእኛ ላይ ከፍ በል፣ በእኛ ላይ ክበር፣ በእኛ ላይ ክበር፣ በእኛ ላይ ንገስ። ንጉስ ናንተ ንገስ፣ ንገስ ኢየሱስ፣ ንገስ ኢየሱስ፣ አንተ ንገስ ኢየሱስ። ከፍ በል ኢየሱስ። ሬ ማንዴላ ራዳባስ ከፍ ከፍ ያለ ነገር ሁሉ በኢየሱስ ስም በእግር ስር ይዋረድ፣ በመስቀሉ ስር ይዋረድ። አንተ ግን ክበር፣ አንተ ድመቅ። በሴቶች ልጆች፣ በወንዶች ልጆች፣ በእኛ ድመቅ፣ በእኛ ክበር ኢየሱስ ክበር። በዚህ ሰዓት ይህን ስለምታደርግ እናመሰግናለን። መንፈስ ቅዱስ ሆይ እናመሰግናለን። ሃሌሉያ ሃሌሉያ። ዛሬ አንተን ማታቅ ነፍስ፣ ስለአንተ ያልሰማች ነፍስ ብትኖር በጌታ በኢየሱስ ክርስቶስም እንድትገናኛትን ጸልያለን። የዘላለም አባት እግዚአብሔር ሆይ አንተ ጉባኤውን ተቆጣጠር፣ እኔንም አስበኝ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ ኢየሱስ ጌታ ነው። ዛሬ የትንሣኤ ቀን ነው አይደለ? ሐዋርያው ጳውሎስ ግን ምን ይላል? መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ደግሞ ጥበብን፣ እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። አሜን። የተሰቀለው ነው የሚሰበከው፣ ትንሣኤው ብቻ አይደለም። የተሰቀለው ኢየሱስ እሱ ውስጥ ነው ሚስጥር ያለው። አሜን። እኛ ምን አለ እናደርጋለን አለ? የተነሳውን ኢየሱስ ክርስቶስን እንሰብካለን አለ። የተሰቀለውን ኢየሱስ ክርስቶስን እንሰብካለን። አሜን። ለምን አለ? ለተጠሩት ግን አለ፣ አይሁድ ቢሆን የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው። አሜን። ክርስቶስ ነው የእግዚአብሔር ኃይል የተገለጠበት፣ የእግዚአብሔር ጥበብ የተገለጠበት። ግሪኮች ጥበብን ይፈልጋሉ፣ አይሁዶች ደግሞ ምልክትን። ግን የእግዚአብሔር ጥበብ የእግዚአብሔር ኃይል የሆነው ማን ነው? ክርስቶስ ኢየሱስ ነው። እሱም በመስቀል ላይ ተሰቀለ። ስለዚህ ነፍሴ ሆይ ባርኪው። አሜን። ነፍሴ ሆይ ባርኪው፣ ነፍሴ ሆይ ባርኪው። ኢየሱስ ክርስቶስ በመስቀል ላይ በዋለበት ጊዜ በጣም በጣም ታላቅ ነገር ነው የሆነው። ይኸውላችሁ ከዘፍጥረት ጀምሮ እስከ መጨረሻው ድረስ ጌታ እስኪመጣበት ድረስ ያለው ስለ ኢየሱስ ክርስቶስ የተጻፈው ሁሉ ነው በመስቀል ላይ የተፈጸመበት። ኢየሱስ ላይ የተፈጸመበት እንደተጻፈው የሰው ልጅ ሊሰቀል ይገባዋል። ይደበድቡታል፣ ይገርፉታል፣ ያፌዙበታል፣ ይጠሉታል ያለው ነገር እንደተጻፈው ነው የሚለው። እንደተጻፈው ያደርጉበታል፣ እንደተጻፈው። ይሄ ሁሉ ነገር እንደሚሆንበት እያወቀ ወዶ ፈቅዶ የመጣ ጌታ። ሰሞኑን ለወንጌል ወጥተን ነበርና በጣም ይገርማቸዋል ሙስሊሞች። በጣም ሁሉም የሚከራከሩት እግዚአብሔር እንዴት ሰው ይሆናል? እናንተ ደፋሮች ናችሁ፣ እግዚአብሔርን ሰው አረጋችሁ። እሱ ምግብ ሊበላ፣ እሱ ሽንት ቤት ሊሄድ፣ እንዴት እንዴት? እግዚአብሔርን እግዚአብሔር ሲወድ ሰው ሆነ፣ ስለወደደን ሰው ሆነ። እውነት ነው። ሰማይ ምድርን የፈጠረው የታላቅ አምላክ እኛን ለማዳን እኛን ለመድረስ እላይ ሆኖ ነቢያትን እየላከ እንደሚወደን እሱ እንደፈጠረን ቢነግረን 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 እራሱ መጣ፣ ሰው ሆነ፣ እኛን ወከለ። ሰው መሆን ብቻ አይደለም፣ የሰው ልጅ መከራ ሁሉ ተቀበለ፣ ደዌያችንን ተቀበለ፣ ህመማችንን ተሸክሟል። እሱ ሁሉን ስማ፣ ለአመፀኞች እዛ በመስቀል ላይ ሆኖ ምን አደረገ ይላል? ማለደ። አመፀኞቹ እነማን ናቸው? እኛ ሁላችን ነው የሚለው ኢሳያስ ሲናገር። እኛ ሁላችን አላከበር ነው። እንደተተወ እንደተናቀ ቆጠር ነው። እሱ ግን ስለ በደላችን ስለ መተላለፋችን ምን አለ? ቆሰለ። የሁላችን በደል አባባት እግዚአብሔር በእሱ ላይ አኖረ። ያቺ ሰዓት ዝም ብላ ሰዓት አይደለች። የሚስማርና እንትን የተባለባት እዛ የሚወያዩት ይሄ ነው የሚሆነው በእሱ ላይ የነበረው። ለምን? እግዚአብሔር ዓለምን ሁሉ ስለወደደ ለማዳን፣ የሰው ልጆች ለማዳን፣
ኃጢአት ይወገድ ዘንድ ጻድቁ እግዚአብሔር ቅዱሱ እግዚአብሔር ኃጢአት የማይችለው እግዚአብሔር የሰው ልጅ ግን ወዶ ይሄንን ኃጢአተኛው አመጸኛውን የሰው ልጅ ለማዳን ሁሉን ነገር በልጁ በኢየሱስ ክርስቶስ ላይ አዋለው አደረገው። በዛ በመስቀሉ ዙሪያ ሮማውያን ነበሩ፣ አህዛብ ነበሩ፣ አይሁዶች ነበሩ፣ ሴቶች ነበሩ፣ አባቶች ነበሩ፣ ካህናት ነበሩ፣ የቤተ መቅደስ ሰዎች ነበሩ። ሁላችንን የሚወክሉ በመስቀሉ ዙሪያ ያሉ ባጠገቡ ደግሞ ምን ነበሩ? ወንበዴዎች፣ ክፉ አድራጊዎች ናቸዋል። ክፉ አድራጊዎች ደግሞ ካጠገቡ ተሰቀሉ። እሱስ መልካም አድራጊ መልካም ሊያደርግ በመስቀል ላይ ተሰቀለ። መልካም ሊያደርግ አሜን። እነሱ ሁሉ ነው ምን የሚለው? የሚያደርጉትን አያውቁምና ይቅር በላቸው። የሚያደርጉትን አያውቁምና ይቅር በላቸው። አንዳንዱ እሱ ተሰቅሎ እየተሰቃየ አንዳንዶች ደግሞ ምን ያደርጉ ነበር? የሱን ልብስ እጣ ይጣጣሉበት ነበር፣ ይከፋፈሉ ነበር። እሱ ግን በመስቀል ላይ ይሰቃይ ነበር። እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። አሜን። ህይወታችን እሱ ውስጥ ነው ያለው። በሞት ውስጥ ነው የኛ ህይወት ያለው። ሞቱን በሚሞት በሚመስል ሞት ከተባበርን ከዛ በኋላ በትንሳኤው ህይወት እንተባበራለን። እኛም አብረን እዛ መስቀል ላይ ራሳችንን ስንሰቅል እዛ ተሰቅለን አንቀርም። አንዳንድ ጊዜ መከራችን ፈተናችን በመስቀል ላይ እንደዋልን እንዲሰማን የሚሆንበት ጊዜ አለ አይደል? ማን ነው ግን በመከራ ውስጥ የቀረ? ማን ነው ከመከራው ያልወጣ? በኢየሱስ ከሱ ልታምኑ ብቻ ሳይሆን ከሱ ጋራ መከራ ልትቀበሉ ተጠርታችኋል ማለት ነው የሚለው። ከሱ ጋራ ሆነን ስለሱ ብለን ጌታን አናሳዝንም ብለን የሄድንባቸው መንገዶች እንደዚህ ይቀሩ አይደሉም። የጌታን ድል አይተንበታል። ትንሳኤውን ኃይል አይተንበታል። የእግዚአብሔርን ጥበብ አይተንበታል። አሜን። የእግዚአብሔር ጥበብ የእግዚአብሔር ኃይል የተገለጠው በመስቀል ላይ ባለው ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ዛሬ በጣም ላሰምርበት የምፈልገው እግዚአብሔር ይቅርታ አድራጊ ነው የሚለው ሐሳብ ነው። መዝሙር 103 ላይ ያለው እግዚአብሔር ይቅርታ አድራጊ ነው፣ እግዚአብሔር ደግሞ ይቅር ባይ ነው ይላል። አንደኛው ድርጊት ነው፣ አንደኛው ደግሞ ሐሳብ ነው። እግዚአብሔር እንዲሁ ይቅር ሲል ነው የኖረው አይደለ? መሐሪ ነው፣ ይቅር ባይ ነው። ህዝቡን ርስቱን ይቅር እያለ በደልን ይቅር የሚል የርስቱን አመጻ የሚያሳልፍ እንደ እግዚአብሔር ያለ ማንንም የለም። ማንንም የለም እንደ እግዚአብሔር ያለ። ርስቱን ህዝቡን በደል ሁልጊዜ ምን ይቅር ይላል። ሳንናዘዝ እኮ ይቅር የተባለው ብዙ ነው አይደለም እንዴ? በምህረቱ እኮ ነው የምንኖረው። በምህረቱ እንወጣለን እንገባለን ሳንናዘዝ። በድርጊት ደግሞ በመስቀል ላይ አሳይቶናል። ይቅርታ አድራጊ ነው የሚለው በትክክል እግዚአብሔር ይቅርታ አድራጊ መሆኑን ኢየሱስ እዛ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ባለ ሰዓት እግዚአብሔር ይቅር ባይኖር እኮ እዛው በረዶ ሊያወርድባቸው ይችላል። እዛው እሳት ሊያወርድባቸው እኮ ይችላል። እንደ እሱን የሚጎዱትን ሁሉ መቶ ሊጎዳ ይችላል። ሙስሊሞች እግዚአብሔርን ሰው ነው አትበሉ ይላል። ይሄ ነው ግን ድንቁ ተአምራት እኮ እግዚአብሔር ሰው መሆኑ አይደለም። እኛም ታዲያ እኔን ምሰሉ ሲል እሱ ይሄ ታላቁ አምላክ ሰማይን ምድርን የፈጠረው እኔና እናንተን የፈጠረው ሁሉን የሰራ አሁንም ሁሉንም በቃሉ ደግፎ የያዘ ታላቁ አምላክ እሱ ደግሞ እኛን እኔን ደግሞ ምሰሉ ይለናል። የማይመስል ነገር ነው አይደለ? የእግዚአብሔር ነገር ግን ምንድን ነው? ሞኝነት ነው። የእግዚአብሔር ጥበብ ምንድን ነው ይላል? ሞኝነት ነው። በሞኝነት በየዋህነት በእምነት እንመስለዋለን። አሜን። አዎ እንመስለዋለን። እግዚአብሔር ይቅርታ አድራጊ ነው፣ ስለዚህ ይቅር ይላል። አሜን። ነገር ግን ይላል የሆነ ሁሉ በክርስቶስ ሁለተኛ ቆሮንቶስ 5:18 ላይ ነው መከታተል የምትፈልጉት
ምን ይስአት አላስኩኝም ምልክት ሰጭኛለሽ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ጋር ነው የማስታረቅ አገልግሎት የሰጠን ማን ነው ጌታችን ኢየሱስ ክርስቶስ አሜን አስታረቀን እግዚአብሔር ምን ያርግ ነበር ይላል መሰላችሁ መስቀል ላይ ነው ይሄ የሚሆነው በክርስቶስ ሆኖ ዓለም ከራሱ ጋር ያስታርቅ ነበር በበደላችንና በኃጢአታችን ምንድነው ከእግዚአብሔር ጋር ምን ጥልኞች ነበርን አይደል እግዚአብሔር ግን ልጁን በመስቀል ላይ ያዋለ ዓለምን ከራሱ ጋር ያስታርቅ ነበር ምን አስቀምጦ አስታራቂ ያስቀምጦ አስታራቂው ላይ በደልን ኃጢአትን መተላለፍን አመጽን የሰው ልጆች ሁሉ ጠቅሎ በላው ላይ እየጫነ እሱ እየተቀቀ እሱ እየታመመ እሱ እየተሰቃየ እግዚአብሔር ግን እኛ ለመታረቅ ወሰነ አሜን ምን ይላል በደላቸውን አይቆጥርባቸውም ነበር በእኛም የማስታረቅ ቃል አኖረ አሜን እግዚአብሔር በደልን አይቆጥርብንም አሜን በልጁ በኢየሱስ ክርስቶስ ስላዳነን እንደ ሰው አይቆጥርብንም ይሄኛውንም ያኛውንም ያኛውንም ይላል አይቆጥርብንም አሜን ይልቁን ይቅር ይለናል ይምረናል ይራራልናል አሜን እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይላልና ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እኔና እናንተ እንግዲህ ለዓለም እንድንና አስታራቂ መልእክተኞች ነን አሜን ታረቁ እግዚአብሔር ይቅር ብሏችኋል በልጁ በኢየሱስ ክርስቶስ ራው ሁሉ ሰርቶ ፈጽሞ ታረቁ ከኔ ጋር ሆኑ ከሞት ወደ ህይወት ተሻገሩ ይላችኋል ኑ ወደኔ ይላችኋል ብለን እንናገራለን የሚያስተራርቁ ምን ይላል እነዚህ የእግዚአብሔር ልጆች ይባላሉ አሜን እኛ የምናስተራርቅ የእግዚአብሔር ልጆች ነን አሜን እግዚአብሔር ይባረክ እንግዲህ ያባቱ ልጅ አባቱን መምሰል አለበት አይደል መቼም ይሄንን ስካውን ያልኳችሁን ብዬ መቀጠለው ሳልላችሁ በወር ግማሽ ነው የሚሆነው ግማሽ ነው የሚሆነው እግዚአብሔር ሁሉን ነገር አድርጓል አሁንም ቢሆን በድካማችን ይራራልናል ይቅር ይለናል ይመረናል እኛ ግን ልጆቹ እርስ በርሳችን ይቅር እንድንባባል ይፈልጋል አሜን እንዴት ነው ይቅር በሚተባባለው በክርስቶስ ኢየሱስ እግዚአብሔር ይቅር እንዳላችሁ ይቅር ተባባሉ ምክንያቱም ይቅርታ ውስጥ ሚስጥር አለ አሜን እግዚአብሔር ይቅር ሲል ሰማይ ተከፈተ እግዚአብሔር ይቅር ሲል የህይወት መጽሐፍ ተከፈተ በክርስቶስ ኢየሱስ አምነው የዳኑ ሁሉ በህይወት መጽሐፍ ተጻፉ አሜን እግዚአብሔር ይቅር ሲል በእኛ ላይ ተጽፎ የነበረው በህግ የነበረው የዕዳ ጽፈት ምን ሆነ ተደመሰሰ ዕዳ ነበረብን ዕዳችን ተከፈለልን አሜን ሃሌሉያ እግዚአብሔር ይቅር ሲል የጥል ግድግዳ ፈረሰ አሜን ጥልን በመስቀል ላይ ምን አረገው የሚለው ገደለው ጥል ተገድሏል አሜን የተገደለውን ጥል እኛ እናነሳ እኛ ከርግማን በታች ነበርን ከርግማን በታች ነበርን ከርግማን ዋጀን አሜን ነፃነን እኮ ነው እናንተ አሜን የኢየሱስ ክርስቶስ ደም እኮ ምንድነው የሚለው ለሰው ልጆች ሁሉ የሚፈስ ለኃጢአት ስርየት የሚፈስ ደሜ ነው ያለው አይደል ያንን ጸዋውን አንስቶ ለኃጢአት ስርየት የሚፈስ ደሙ ኃይላችን ነው ደሙ ውበታችን ነው ደሙ ጽድቃችን ነው ደሙ ክብራችን ነው ደሙ ቅድስናችን ነው ማናችንም ብንሆን ጥሩ ነገር ስለሰራን በእግዚአብሔር ፊት ድፍረት የለንም ድፍረታችን ኢየሱስ ክርስቶስ ነው አሜን ድፍረታችን ደሙ ነው ድፍረታችን ኢየሱስ ክርስቶስ የሰራው ስራ ነው ይሄው አምላክ ረድቶን ጸጋ በስቶልን ባንድም በሌላ መልካም ነገር ማድረግ ጀምረንም እንኳን ከሆነ እሱ ድፍረት አይደለም እሱ ትምክት አይደለም ትምክታችን ኢየሱስ ነው
በሱ እንመካለን። የትም ስፍራውን እንመካለን። መቆሚያችን በሱ ነው እኮ። መንፈስም እንደሞላው በሱ ነው። እሱ ነው እሱ እኮ አየነው እኮ። አብረውት የነበሩ አብረውት የወጡ የገቡ ደቀ መዛሙርቶቹ እንዴት ፈርተው እንደሸሹ ወደ መቃብር መሄድ እንዳቃታቸው እንዴት ተጨንቀው ተዘግተው ቁጭ እንዳሉ ነው። እሱ ሲመጣ ነው ነገር የተለወጠው አይደለም እንዴ? ሰላም ለእናንተ ይሁን ብሎ ሲገባ ሰላማቸውን ተቀበሉ። ከዛ ተነቃቁ። አሜን። ከዛ ምን አረገ ነው የሚለው? እፍ አለባቸው። መንፈሱ ሞላባቸውና ምን አላቸው መሰላቸው? ግን ያሷት አሁን ይቀጣባሉ ሲለን ዝም ብሎ አይደለም። እግዚአብሔር በመጀመሪያ ደረጃ እግዚአብሔር ትእዛዙን ሲያዝ ይሄ ስጋና ደም የኔን ትእዛዝ ይፈጽማል ብሎ አይደለም። ይሄ ስጋና ደም ስጋ በስጋ የሆኑት እግዚአብሔርን ደስ ማሰኘት አይችሉም ተብሎ ኦሬዲ የተደመደመ አራት ነጥብ ነው። መቼ ነው ደስ ምናሰኘው? እግዚአብሔር መንፈስ ይረዳ። አሜን። ዮሐንስ 20:22 እና 23 ምን ይላል መሰለህ? ይህም ብሎ እፍ አለባቸውና ይላል መንፈስ ቅዱስን ተቀበሉ። ከዛ ምን አላቸው መሰለህ? ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላችኋል አላቸው። የያዛችሁባቸው ደግሞ ተይዘውባቸዋል አላቸው። እንግዲህ በዛን ጊዜ እንግዲህ ትናንትም ቲያትሩ ላይ ልጆቻችን ሲያሳዩን ነበር አይደለ? አንደኛው አንስቶ በቃ ተንደርድሮ ጆሮ መቁረጥ ነው ያለው አይደል? ለኢየሱስ ክርስቶስ ብሎ እንግዲህ በዛን ሰዓት ያዘኑባቸው የተናደዱባቸው እዛው ውጭ ብሎ ኢየሱስን በጣም ይመታው በጣም ይወቀ በጦር ይወጋው ማሱ ሳይሉ አይቀር በሚስማር ይወጋው የተፋበትን በጥፍ ይመታው እንዴ ምናምን የሚሉት አትያዙ አጥያት አላቸው ኢየሱስ አትያዙ። ምክንያቱም ከያዛችሁባቸው ይያዛል። ዛሬ በመጀመሪያ ደረጃ እንደ በቃ በፍጹም ሌላው ነገር ብትረሱት ይቅርታ የመንግስተ ሰማያት መክፈቻ ቁልፍ ነው። ለጴጥሮስ ጌታ ኢየሱስ እንደነገረ የመንግስት መንግስተ ሰማያት መክፈቻ ቁልፎች ሰጣለው ነው አይደል ያለው? በሰማይ ያሰርከው በምድር የታሰረ ይሆናል። በሰማይ የፈታው በምድር የተፈታ ይሆናል። ያው እሺ ስንፈታ ሰዎችን ስንፈታ ይቅርሰልን ሰማይም ይፈታሉ። ይቅር እንበል። አሜን። የሚያዋጣ መንገዱ እኔ ነኝ ብሏል ኢየሱስ። እሱ ብቻ ነው ለከተለ። አይ በፌስቡክ በመናም እንደምናየው ሰዎች ፎሎ ሚ ይላል ወረ ፎሎ ምናደርገው አንድ ጌታ ኢየሱስ ብቻ ነው። ላይክ ሚ ላይክ ምናደርገው ኢየሱስ ነው። አሜን። አዎ በቃ እሱን እንከተለዋለን ካለ መንገዱ ነው ምን ሄደው እሱ ያው ዝም ብሎ አይደለም። ይሄ ኃጢያታቸውን ያዘችባቸው ተይዟል ይቅር ያላቸው ይቅር ተብሏል። አስቀድሞ ወጀመር እፍ አለባቸው መንፈስ ሞላባቸው። አሜን። ከዛ በኋላ ሄዱ አላቸው። ምክንያቱም ይሄ አሁን የምላችሁ ቃል ማቴዎስ 16 ላይ ያለው 18 ላይ ሄዳችሁ ሙሉውን ቤታችሁ አንብቡት ሙሉውን ስለ ይቅርታ ነው የሚናገረው። ወንድሜ ስንት ጊዜ ቢበድለኝ ስንት ጊዜ ይቅር? 7 ጊዜ ነውና አለ። 7 ጊዜ 77 ነው እንጂ እያለ ይል ነበር አይደለ? ስንት ጊዜ? አይ 7 ጊዜ 70 አለ አይደል? ማን ነው 7 ጊዜ 70 የሚበድለን አይደል? አሁን ነገሮች ምናምን ሳይሟሉስ እኛ ምን እናደርግ? ምንም ማናደርግም። ምናደርገው በመረት ማለፍ ነው። ወንድሜ ቢበድል ግን ምን አርጋ አንተና ሱሆናችሁ ተነጋገሩ ከስጸው ተነጋገሩ ነገራችሁን ፍቱ። ደሞ ሁለታችሁ መፍታት ካቃታችሁ ሌላ ሰው ጨምሩ። ደሞ ካቃታችሁ ወደ ሽማግሌዎች ሂዱ ነው ይለው አይደለ? ፕሮሰስ አለው ማለት ማንንም ሰው ሳይበድል አይኖርም። ሁላችንም እንበድላለን። አንድም በሌላ መንገድ ሌላውን ሰው እንጎዳለን እናሳዝናለን። ያሳዘነን ሰው ካለ በፍጹም ካቃተን ይቅር ማለት ከዛ ሰው ጋር ተጠራርተን ቁጭ ብለን መነጋገርና መፍታት አለብን እንደ ጌታ ልጅ። ምክንያቱም የመንግስተ ሰማያት ቁልፍ ነው። ይቅር ያላለ ሰው እናንተ የሰዎችን ኃጢአት ይቅር ባትሉ የሰማይ አባታችሁ የእናንተን ኃጢአት ምን አይልም ብሏል። ይቅር አይልም ስለሚል ጌታ ኢየሱስ ይህ ሚስጥር ሲናገረው ሲሰብከው ሲያስተምራቸው ቆይቶ መስቀል ላይ ግን አደረገው። አሜን። የሚደረግ ነው። እግዚአብሔር ይቅርታ አድራጊ ነው። እኔና እናንተ እናድርግ ይቅርታ። አሜን።
እንፈታለን ለኛ ለራሳችን ጥቅም ነው የመንግስተ ሰማያት መክፈቻ ቆልፍ ነው እዛ ቦታ ላይ ምን ይለዋል መሰላችሁ እንዴም እልሃለሁ አንተ ጴጥሮስ ነህ በዚህ ቻለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም የገሃነም ደጆች የማይችለው ህይወት በይቅርታ የተሞላ ህይወት ነው አንሽነፍ ይቅርስልን አንሽነፍ በቃ ደሞ ይሄ ሁሉ ብለን ከዘረዘር ኢየሱስ ክርስቶስ በመስቀል ላይ ስንቱን ይቅር እንዳለ ማምጣት ነው ያለብን እንግዲያውስ አንተ በሚስማር እየተወጋ እየተሰቃየ ይቅር ማለት ከቻ እኔም ባንተ መንፈስ እችላለሁ እኔም ትረዳኛለህ እችላለሁ ብለን ይሄንን ህይወት መለማመድ አለብን ቁልፉን በእጃችን ውስጥ እናስገባዋለን አሜን የመንግስተ ሰማያት ቁልፍ ወይም ደግሞ የገሃነም ደጆች የማይችሏት የተባለች ቤተክርስቲያን በይቅርታ የምትኖር ቤተክርስቲያን ነች አሜን ስለዚህ እርስ በርሳችን ይቅር እንባባል የጨረስኩ ነው እንዲህ ይላል ኤፌሶን 4 ላይ መራርነትና ንዴት ቁጣም ጩኸት መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ቆላሲያስ 3:13 ላይ ይላል እርስ በርሳችሁ ትዕግስት አድርጉ ኢየሱስ ክርስቶስ በመስቀል ላይ ምን አደረገ ነው የሚለው ታገሰ ነው አይደለም የሚለው እሱ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ በመስቀል ላይ ታገሰ ያን ሰዓት ኮዛ ላይ መንጠልጠል ቀላል አይደለም ይኸው መስቀል ነው የኛ የመስቀሉ ቃል ለኛ ኃይላችን ነው መስቀሉ ውስጥ ያለው ምስጢር ለኛ ብርታታችን ነው ለኛ አቅማችን ነው ክርስትና ምን ይመስላል በቃ ጌታን ካገኘን በኋላ ሁሉ ነገር ፍሪዶ ፍሪድ በቃ ሁሉ ነገር ሰላም ደስታ አው በጣም ልጅ ይያለን አሁንatom አባቱን ይከባከባላል ለጻን ይያለን ግን የሆነ ደረጃ ስንደርስና ስናድግ እንደ እግዚአብሔር ልጆች እንድንወጣለት እንድንገባለት እንደ እግዚአብሔር ባሪያዎች እንደ እግዚአብሔር አገልጋዮች እንድንኖር ይፈል ያን ጊዜ ያው ፈለጋውን ተከትለን ምን ይለው ኢየሱስን ነው አሜን ማንንም በባልንጀራው ላይ የሚነቅፈው ነገር ካለው የምንነቅፈው ነገር ሊኖር ይችላል ይኖራል ይላል ካለው ይቅር ተባባሉ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ አሜን እንድናደርግ እግዚአብሔር ይርዳን አሜን ሃሌሉያ ኢየሱስ ጥምልታስ ሞትን በህይወት ሲኦልን በገነት ጥልን በፍቅር ፍርድን በመህረት ኃጢያትን በጽድቅ አመጽን በመታዘዝ በደልን በይቅርታ ለውጦታል በመስቀል ላይ ኢየሱስ ጌታ ነው ክብር ለሱ እንሰጣዋለን ክብር ለሱ ይሁን ሃሌሉያ ቄስ ወደዚህ ይመጣና ጸልይልናል ቄስ አሁን ነው የሚጸልየው ማንይ ፕሮግራም ተሳስቻለሁ እስ ዮናስ ወደዚህ ተመጣና ጸልይልናል እግዚአብሔር ይባረክ አሜን ነፍሴ ሆይ እግዚአብሔርን ባርኪ አጥንቶቼም የተቀደሰ ስሙን አሜን ኃጢያትሽን ይቅር የሚል በደልሽን ይቅር የሚል ምኞትሽን ከበረከቱ የሚያጠግባት እግዚአብሔር ይቅርታ ቅርታውን ስላገኘ ምረቱን ስላገኘ ጌታን እናመሰግናለን እንባርከዋለን ይሄንን ህይወት ደግሞ ጌታ ያለማምደን ይስጠና ማይ ጋብዛለን አይሱስ ይባርካችሁ ጸልይልኝ ጸልይልኝ እግዚአብሔር ይትለባችን ነፍስስ ነፍሴ ሆይ እግዚአብሔርን ባርኪ አጥንቶቼም ሁሉ እየተቀደሰ ስሙ ነፍሴ ሆይ እግዚአብሔርን ባርኪ ምስጋናውንም ሁሉ አትርሺ እግዚአብሔር አምላካችን ሆይ በተለይም ለኛ ለእያንዳንዳችን ያደረግከን ኃጢያታችንን ይቅር ያልከን በደላችንን ከኛ ላይ ይወስድ በምህረትና በቸርነት እየከለልከን እግዚአብሔር ስምህ እየተመሰገነ ይሁን ዛሬ ደግሞ በቃልህ እንደተናገርከን እንዳስተማርከን እንደመከርከን ለኛ የሚረባንን ለህይወት የሚሆንልንን እንደሰጠን በዚህ ቃል መኖር እንድንችል እግዚአብሔር ሆይ ጸጋ ይብዛልን ይቅርታ አድራጊዎች ይቅር እንደተባለን ይቅር የምንል
እግዚአብሔር ይበደላችን ከኛ እንደተወሰደ እኛም ሌሎችን በደል የምናነሳ እግዚአብሔር አምላካችን ሆይ የኛን ጨለማ እንደገፈፍክ የኛን ክፉን እንደወሰድክ እግዚአብሔር አምላክ ሆይ የጽድቅ ልጆች እንዳደረከን ለሌሎች እግዚአብሔር አምላክ ሆይ ይህንን ነገር ማድረግ የምንችልበት ልብ እንድትሰጠን ይቅር ማለት እንችል ዘንድ መተው እንችል ዘንድ እግዚአብሔር አምላካችን ሆይ በዚህ በእውነት ህይወታችንን እንድትባርክ እንድትነካ በዚህ ነገር የተለወጠና የተሰራ ህይወት እንድታደርግልን እንለምናለን። እግዚአብሔር ቅዱስ አምላክ ሆይ ተመስገን። በልጅ በክርስቶስ ኢየሱስ በመስቀል ላይ ያደረክልን እጅግ ታላቅ ነው። የሚያደርጉትን አያውቁምና ይቅር በላቸው ብሎ አባት ሆይ ወደ አንተ የጸለየ ኢየሱስ በኔ ምክንያት ኢየሱስ በመስቀል ላይ ዋለ። በኔና በወንድሞቼ በእህቶቼ ኃጢአትና በደል ምክንያት ኢየሱስ በመስቀል ላይ ዋለ። ስለኛ ደሙን አፈሰሰ፣ ስለኛ ቆሰለ፣ ስለኛ ተገረፈ፣ ስለኛ ተመታ፣ ስለኛ ቃተተ፣ ስለኛ ኤሎሄ ኤሎሄ አለ፣ ስለኛ ነፍሱን አሳልፎ ሰጠ። ነገር ግን በመስቀል ላይ ያለ ይቅር በላቸው አለ። እባክህ እግዚአብሔር አምላክ ሆይ ይቅር እንደተባሉ ሰዎች እንመላለስ ዘንድ እርዳን። ይቅር የተባሉ ሰዎች ይቅር የሚሉ ናቸው። ይቅር የተባሉ ሰዎች ሌሎችን የሚፈቱ ናቸው። ይቅር የተባሉ ሰዎች የሌሎችን እስራት የሚፈቱ ናቸውና እግዚአብሔር ይቅር እንደተባሉ ሰዎች እንኖር ዘንድ እባክህ እርዳን። እግዚአብሔር ይቅርታ አድራጊ ነህ። ተመስገን። አንተ እንዳደረግ በእኛ እንደሰራ እኛም ደግሞ ይህን ልናደርግ የምንችልበት አቅምና ጉልበት ስጠን። የሰማይን በር መክፈቻ ለእኛም ለሌሎችም እግዚአብሔር ማዕከላዊ ቁልፍ ይቅር ማለት ነውና በዚህ ይቅርታ ውስጥ መመላለሳችን አስችለን። ይቅር ተብለን እግዚአብሔር ደህንነት አገኘን። ይቅር ተብለን የሰማይ በር ተከፈተልን። ይቅር ብለን ለሌሎችም ለራሳችንም እግዚአብሔር ሆይ ክብርን እንገልጥ ዘንድ እርዳን። ስለ ቃል ተመስገን፣ ስለ እህታችን ተመስገን። አብልጠይን የቃልን እውነት አብዝተ እንድታብራላት በዚህ ነገር እግዚአብሔር በህይወቷ አብልጠ እንድታፈስላት እንለምናለን። በእያንዳንዳችን ይጸጋ ይፍሰስ። ለሌሎች የምንተርፍበት መልካም ነገር ከደጃችን አይታጣ፣ ከእጃችን አይታጣ፣ ከአንደበታችን አይጥፋ። ስም ይመስገን። የሚቀጥለውንም ጊዜያችን የተባረከ ጊዜ አድርግልን በጌታ በኢየሱስ ስም አሜን።